ሰጥታችሁ ለማለት ወደደው ከዚህ በመቀጠል እንደሚታወቀው እንግዲህ የትራንስፖርት አገልግሎት በአገር እድገት ግንባታ ላይ ቅድም ሲባል እንደነበረው ሰፊ የሆነ ድርሻ አለው። ሰፊ የሆነ አገልግሎት እያበረከተም ይገኛል። ወደፊትም የሚያበረክትበት ሁኔታ ይኖራል ማለት ነው። ነገር ግን ይህን ተከትሎ ከፍተኛ የሆነ የትራፊክ አደጋ እንዳለብን በተለይ ደግሞ በሀገራችን ወደ ኢትዮጵያ ስንመጣም ወደ ከተማችን ስንመጣም በከፍተኛ ሁኔታ የሰውን ሕይወትና ንብረት እየቀዘፈ ያለው ለዚህ ብለን ካለ ደግሞ ለዚህ ትራፊክ አደጋ ባለድርሻ የሆኑ አካላት ብዙ ናቸው። አሽከርካሪ አለ፣ የመኪና የራሱ የመኪናው ጥራት የመኪናው የደህንነት አለ፣ የመንገድ ችግር አለ፣ የመንገደኛ ችግር አለ። የዚህ ድምር ውጤት የትራፊክ አደጋ የሚያባብስበት ሁኔታ ነው ያለው። ከዚህ አኳያ ሲታይ በጣም በከፍተኛ ሁኔታ የሰው ሕይወት እየቀጠ ያለበት ሁኔታ ነው ያለው። እንደ ወረዳችን ቅድም መግቢያችን ላይ ስናየው እንደነበረው ከፍተኛ የሆነ በድህነት ውስጥ ነን የተፈራሀትና ክቡር የሆነው የሰው ሕይወት እየቀዘፈ ያለ ችግር ነው። ከዚህ አኳያ ዛሬ በጋራ ተነጋግረን በሀሳቡ ተግባብተን በቀጣይ እንዴት መቅረፍ እንችላለን፣ ከእያንዳንዱ የህብረተሰብ ክፍል ድርሻው ምንድን ነው፣ የአሽከርካሪ ድርሻ ምንድን ነው፣ የመንገደኛው ድርሻ ምንድን ነው፣ የመንግስት ድርሻ ምንድን ነው፣ የትራፊክ አደጋ ከመቀነስ አኳያ የሚለውን በስፋት ተነጋግረን በቀጣይ በአስተማማኝ ሁኔታ ይህን ችግር ሊቀር በሚችል መንገድ ውይይት እንድናደርግ እና እያንዳንዱን ተሳታፊ ይሄንን አደጋ ከመቀነስ አኳያ የሚቆጠር ሀሳብ ሳይኖር አንስተን ችግሩ የት ጋር ነው የሚሰፋው፣ ያሉ መልካም ነገሮች ምንድን ናቸው፣ በቀጣይ እያሰፋናቸው ምንሄድ በቀጣይ አሁንም እየታየ ያሉ በጣም አደገኛ የሆኑ ችግሮች ምንድን ናቸው፣ በቀጣይ እያለፍናቸው ምንሄድ እነዚህ ስማሩ በምን መንገድ ማለም አለብን፣ የማን ድርሻ ሊሆን ይገባል የሚለውን በስፋት ተነጋግረን በቀጣይ የተሻለ ለውጥ ልናመጣ የምንችልበት መንገድ የምንግባባበት መንገድ እንደሆነ ተወስዶ በዚህ ላይ በንቃት የምትሳተፉ እያሳሰብ ለበጎ ሁኔታ የተከፈተ እሱ ባለበት መኪና ውስጥ 24 ሰው የሚጭነው መኪና 56 ሰው ጭኖ ይጓዛል። እሱ ስለዚህ እነሱን ማብራሪያ ሲያላቸው ሁሎችን እየወቀስ ማለት ነው እንደነዛ ስለተባባላቸው ባለሙያዎችም እንዳሉት ሀሳብ ይደረግ ወይም ሀሳብ አለ እንግዲህ እንደ ከተማችን ወደኛ ከተማ መጣን። ገጠር ላይ ያሉትን ነገሪላን እነ አንጀኔ ምናምን ሰዎች ናቸው። ስለዚህ የትራፊክ ፖሊሶች
ያቸው ቀድም ተዋላ አንድ ወንድም ሲገልጥ ነበር ትርፍ መጫን መቆጣጠር የሚቻል ወጦ የነበረ ያስተባብቻ ነው ተሳፋሪ ታልተቀጣ በስተቀር 6000 አንድ መጫን መጫን ሲያመጣ ስለዚህ አንድ ተሳፋሪ የተሳፋሪዎች ደንብ ወጦ አንድ ተሳፋሪ ታለውን በር ቆሞ ወይንም ደግሞ በትርፍ ተቀምጦ ተተገኘ መቀጫ የሚደነጅለት ተሆነ በርግጠኝነት ቅድም ሲል እንደነበረው ወንድም የለማጠን ከፈልጀ ነው ጎትት ወይ ያስገባው እንኳን ጾ ወጣ ተቻለ ሰላም ወጣ ተቻለ ወይዘን ጋር ተቻለ ሰላም ወጣ ተቻለ ተማት ከተመቻስ ወለከቹ ያ ተማረ ተረፈቻለ ነው ባፋታ ተቻለ ተሰማቹ ወንድሳን ሰጠለ ያሰጠለ ወሰለ ማብረ ተቻለ ተለየ ተጣጣ ሰጠለ ያሰጠለ ዘብራ አቋርጦ የሚሰማ የተከተለ ዘብራ አቋርጦ የተከተለች ያንተ ወስተፈል ከተሽ ካዚ ወፈለከ ወጥ ወጥታ ተፈንደው ጫፍ ወራ ወራ ወጥቶ ተፈንደው ጀምሮ አዚ ነጣጣ አላ ወራ
Thank you.